ተናስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ግሉተን ፍሪ የሆነ ልስልስ ያለ የእንጀራ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የምጠቀመው ጤፍ ይሄ ነው። ግሉተን ፍሪ ነው። ልስልስ ያለ እንጀራ ነው የሚወጣው። እርሾ ከባለፈው እንጀራ ሊጥ አብሲት ከመጨመሪ በፊት ቀንሽ ያስቀመጥኩት ነው። እዚህ ጋር አብሻለኝ። አንድ ሻይ ማንኪያ አብሽ አስገባበታለሁ። ስድስት ኩባያ የጤፍ ዱቄት ነፍቻ አዘጋጅቻለሁ። አንድ ሻይ ማንኪያ ብሽና እርሾን አስገባና ለብ ባለ ውሃ እሽት አድርጌና ላላ አድርጌ ወይም ቀጠና አድርጌ አቦካለሁ። እንጀራው አይን እንዲያወጣና ልስልስ እንዲል በዚህ መልኩ ልክ እንዳብሽ እየመታንና ቦካዋለን። በእጃችን ማብካት ካልፈለግን በዳቦ ማብኪያ ማብካትም እንችላለን። እሽትና ቀጠና አድርጌ አብክቼ ጨርሻለሁ። ክዳን ባለው ቃ ውስጥ ገለብጥና ለሶስት ቀን በደንብ ዝግት አድርጌ አስቀምጣለሁ። ሊጡ ከሶስት ቀን በኋላ ይሄን ይመስላል። ከላይ ያለውን አጥልዬ ደፋዋለሁ።
ሊጡን ከላይ ያለውን አንስቼና ወጭ አቅጥኝ ጨርሻለሁ። ወደ አብሲት መጣሉ ደግሞ ሄዳለሁ። በድስት ውስጥ ሊፈላ ይደረሰ 2 ኩባያ ውሃ አለኝ። ከሊጡ 1 ኩባያ አደርግና አብሲቱን እናበስለዋለን። አብሲቱ በስሏል። ሊጡን ባደረኩበት ኩባያ ቀዝቀዝ ያለ ውሃ 1 ኩባያ አደርግበትና አዋሃዳቸዋለሁ። በቀዝቃዛ ውሃ ትንሽ ስለሚቀዘቅዝ እቀጥታ ነው አብሲቱ ሊጡ ላይ ማደርገው። በጣም እስኪቀዘቅዝ አልጠብቅም። ሊጡን በደንብ አዋሃጄና ቀላቀዬ ጨርሻለሁ። ግጥም አድርጌ ከድኜ አሁን እኛ ጋር ማታ ነው። በነጋታው እጋግረዋለሁ። ሊጡ በነጋታው ይሄን ይመስላል። እንደምትመለከቱት በጣም ኩፍ ብሎ አይኑ ራሱ ይታያል። እንጀራዬ ነው ሁሌ ስጋግር እንደዚህ ሆኖ ከታየ እንጀራው ቆንጆ አይን እንደሚወጣው በጣም እርግጠኛ በመሆን ነው መጋግረው። ከላይ የቀረረውን አንስቼ ዳፈዋለሁ። ከዛም የተወሰነውን ውሃ ቀንሼ አስቀምጣለሁ። ከላይ መንቀነሰውን ውሃ እስከመጨረሻው አንደፋው። ምናልባት በመሃል ኮፈረብን እሱን ጠብ ያደረግን ነው ምናቀጥ ነው። ሌላ ንጹህ ውሃ ካስገባን የእንጀራውን አይኑን ያበላሽብናል። ስለዚህ እስከመጨረሻው እንጀራውን ጋግረን እስክንጨርስ ውሃውን እናስቀምጣለን። ሊጡን ለመጋገር እንዲመቸኝ አድርጌ አዋሃጄ ጨርሻለሁ። ወደ መጋገሩ ሄዳለሁ። አይኑን ተመልከቱት እንዴት እንደሚያምር። ልዩ እንጀራ ነው ነው ልስልስ ያለና ቆንጆ እንጀራ ነው ነው። በዚህ መልኩ ሞክሩት። ቆንጆ እንጀራ ነው ትወዱታላችሁ። ይሄን ይመስላል ቆንጆና ልስልስ ያለ ግሉተን ፍሪ የጤፍ እንጀራ አሰራር።
ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።